أستاذ أبو بكر حمد أمريكا كميجنيو مسلم إيد أمريكا غرب متبابر 30 مليون بر يميوطو يهكمنا مساريوچن لدسيات اقلاي سبيشاليزد هوسبيتال دغاف ادرغو كاتلياو غبرسنا درجيتوچنا غلسابوچ يميدرغو يهكمنا مساريوچ دغاف لبرتسو يتمولا يهكمنا اغلغلوت لمسات ياسچلال تبروال سالا الدين سيد تچماريو نغرانال يدسي أتقالي specialized hospital بطورنات سابيا بدرسة بتقودات لتقلقايوش يتموالاي كمنا قلقلوت مست السايشل قويتوال يهننش قرل مكرف منغستاوينا منغستاوي الهونو درجتوش دقاف إياد رقوي قنيالو أستاذ أبو بكر أحمد أمريكا كمي قنيو مسلم إيدا أمريكا غرب متبابر كسلاسا مليان بربلاي يميوطو يهكمنا مساريوشن لهوسبيتالو أسرق بوال مسلم إيدي التبالا أمريكا وست مليون قبرسنا درجت يتلاي دقافوشن أدرقو لنال ግምታቸው $500,000 በላይ የሆኑ ቃዎች ናቸው በተደጋጋሚ ያመጣናቸው ሙሉ ትራንስፖርት ወጪን ሸፍነው አስፈላጊውን ነገር አድርገው የህክምና መገልገያ ቁሳቁስ አሉ የተባሉ ለጤና መገልገያ ቁሳቁሶችንም መድኃኒቶችንም አንድ ላይ አድርገው ነው እንዲህ በጣም በጥሩ ደረጃ ያሉ ከአሜሪካ የሚልኩልን በቀጣይ ጉዳት የደረሰባቸውን የጤና ተቋማትን ለመደገፍ በውጭ ሀገር ከሚገኙ ረጂ ተቋማት ጋር በጋራ እንደሚሰሩም ኡስታዝ አቡበከር ተናግሯል በዚህ በሰሜኑ ክፍል ያለው በጣም የተጎዳ ስለሆነ በቀጣይ መሰረታዊ የሚባሉ ለህክምና የሚያግዙ መሳሪያዎችንና የህክምና መገልገያ እቃዎችንና መድኃኒቶችን እንዲረዱን እናደርጋለን በነሱ በኩል ዝግጁ ናቸው ለተደረገላቸው ድጋፍ ያመሰገኑት የደሴ አጠቃላይ ስፔሻላይዝድ ሆስፒታል ስራ አስኪያጅ ዶክተር ሃይማኖት አየለ በድጋፍ የሚመጡ የህክምና መሳሪያዎች በተገቢው መንገድ ጥቅም ላይ ይዋሉ እንደሚገኙ ጠቁመዋል መጀመሪያም በጣም አዝነው አልቀሰው ነው ቤቱን ያዩት አሁን ደግሞ በቃላቸው መሰረት የሚገባውን ያህል ከዛም በላይ የሆነ ድጋፍ ይዘውልን መጥተዋል በጣም ነው እናመሰግነው የምታዩቸው ለውጦች ሁሉ በህዝብ ድጋፍ ነው የተሰሩት በመንግስት ድጋፍ ነው የተሰሩት ማህበረሰቡ ዲያስፖራው ሌላው ሌላው አካልም ሁሉ አሁንም ድጋፉን እንዲቀጥል የሚልካቸው ነገሮች ሁሉ ግን ለሚፈልጉ ለወለዳቸው ላሳደጋቸው ማህበረሰብ እንደሚገባ ነው እብራሴር ግጠኛል የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ ሆስፒታሉ ከደረሰበት ውድመት አገግሞ የተሻለ አገልግሎት እንዲሰጥ ለማስቻል ከተማ አስተዳደሩ የተለያዩ ተግባራት እያከናወነ መሆኑን ተናግረዋል ሆስፒታሉን በተመሳሳይ የማጠናከር በመሰረተ ልማት የማጠናከር ስራ ነው አሁን እየተሰራ ያለ ህንጻ አለ ይሄ በቅርብ ጊዜ ተጠናቆ አገልግሎት እንዲሰጥ የማድረግ ስራ ግምገማ እያደረግን ያለ ነው ይጠናቀቃልና አገልግሎት ይጀምራል ድጋፍ አድራጊ ድርጅቶችንም አሁንም ቢሆን የበለጠ ድጋፍ እንዲያደርጉ ፕሮፖዛል እያዘጋጀን የመላክ ስራ እየሰራን ነው የምንገኘው ከአሜሪካ ሀገር ላይ ተሻለ ድጋፍ እያገኘን ያለ ነው አሁን የላክናቸው ፕሮፖዛሎች ተስፋ አላቸው ሆስፒታሉን በበለጠ አጠናክረን እንቀጥላለን ማለት ነው በርክክቡ ላይ የተገኙት በጤና ሚኒስቴር ከፍተኛ አማካሪው ዶክተር ዳንኤል ገብረ ሚካኤል በጦርነቱ ምክንያት የወደሙ ጤና ተቋማትን ወደ ነበሩበት ለመመለስ ሁሉም የድርሻውን ሊወጣ ይገባል ነው ያሉት በኡስታዝ አቡበከር አስተባባሪነት እንግዲህ ሐሳቡንም እሳቸው ናቸው ያመነጩት አመንጭተው እዚህ ማድረሳቸው በጣም ማመስገን እንፈልጋለን ጥሩ የሚባሉ የሜዲካል ኢኩመንቶች ሆስፒታሉ በሚፈልገው ሊስቱን መጀመሪያ ተልኮ ከዚህ አፕሩቫል ሲገኝ ነው የሄደው ይሄ ነገር ተጠናክሮ መቀጠል አለበት ገና ነው እንግዲህ ገና ማገገም ላይ ነው በርግጥ ግን ብዙ ድጋፍ ይፈልጋል ይሄ ትልቅ ምሳሌ ነው የሚሆነው ብዬ አስባለሁ ለሌሎች አዚው አካባቢ ላሉ ተወራጆች ሁሉም ትንሽ ተጠር እንዲጥል ጥሬን ማስተላለፍ ፈልጋለሁ በሰሜን ወሎ ዞን ራያ